هاي كبابا وسط يجباو هاي كتدم سسبوالا كسبا بلا يمي ونوجن كنا ملوتت كاتشو لفانو جاتشون ستوال شوا يدغا غوچو يجغنو چو مدر ايهن نيبرانو جولانتور اساتو نوبتال بنغراچن لاي ارغا كبدا قنداوتا بروپاغاندا بسراچبت نغغر لاي شوانا غوجام اكركاريو تمتوال بلا ناناسب مميل يتناغر منا ياوم انغدي يتيودروسن مدر يجننت يقراطنت ملكيا يونون مدر اكركاري صبرنا لاله ما ناكركاريو اند تسبره مياوق ياوقوال كامبوچ قالو تليتوال يتيت كامب اندال بنغراچن لا ከካምፑጪ አንዲት እንቅስቃሴ አያደርግም አብዛኛው የጎንደር መሬት የሚተዳደረው በፋኖ ነው ግልጽ በሆነ መንገድ ይሄ የሚታወቅ ነው በምንም መንገድ ሊያስተባብሉትም በማይችሉ ደረጃ ነው ያለው ይሄ ይታወቃል ፋኖ ያስተዳደራቸው ያሉ ቀጠናዎች ዓለም አቀፍ ምስክርነት የሚያገኘ ነው በነገራችን ላይ በፋኖ የሚተዳደሩ ቦታዎች ደግሞ አንድም የጸጥታ ችግር ያልገጠማቸው ቦታዎች ናቸው እንደምታውቁ ይህ ነው የሚባል ችግር አልገጠመም ፋኖ በሚያስተዳድራቸው ቦታዎች ላይ ካምፕ ተቀምጦ እድል ሲያገኝ ሲቪሊያኑን ዘርፎ ወጥቶ ዘረፋ ፈጽሞ ከመመለስ የዘለለ አንዲት ነገር ያደረገ ያለ ቡድን አይደለም በነገራችን ላይ መራቤቴ ሚዳ ላይ ዝርክርኩ ወጥቶ ሙትና ቁስለኛ ሆኖ ሚማረከው ሁሉ ከተማረከ በኋላ በዚህ የተበሳጨው ኃይል ድብድባ የምትባል ቦታ ዛው አከባቢ በዚያው ቀጠና በመራቤት ቀጠና ድብድባ የምትባል ቦታ ላይ የበቀል እርምጃ ወስዳለው ብሎ የከባድ መሳሪያ ጭምር ተጠቅሞ ቆረጣ አደርጋለው ያልሞከረው ሙከራ የለም እሱንም በረብርብ አክሽፈዋል በዚሁ ቀጠና በመራቤቴ መራኛ ላይ ስልጣና እየወሰዱ ያሉ የሚሊሻ አባላት እንዳሉ መረጃዎች ያመለክታሉ ለዚህ መራኛ ላይ የወዴድን ተልቆ ለመፈጸም የገዛ ህዝቡን ለማውጋት ስልጣና እየወሰደ ላላ አካል መልእክት ተላልፏል ከፋኖ አመራሮች በኩል ከዚህ ድርጊታችሁ ተቆጠቡ ስልጣናውን እንዳጠናቀቃችሁ የሚሻለው ወደ ፋኖ መከላከል ነው ይሄንን ሳታደርጉ በትቀሩ ግን የሚወሰደው እርምጃ ዛሬ 70 ከነትጥቃቸው እጅ ሲሰጡ ቀሪው ሙትና ቁስለኛ ነው ይሆነው ስለዚህ ራሳችሁን ሙትና ቁስለኛ አርጋችሁ በቁስለኛነትም ከተረፋችሁ አብይ አመድ ይረሽናችኋል ኢብራሂም ጁላቶር ይረሽናችኋል መፍቴ የለው ምሚል መልእክት ነው ያስተላልፉላችሁ ይሄንን መልእክት እንዲሰሙ የሚል ሻሮዲት ላይ የኢብራሂም ጁላቶር ዘረፋ ላይ ተሰማርቷል በርግጥ ዘረፋውን እየፈጸመ ያለው በጋቸናሲርና በሚል ከዚህ ቀደም እነሽመልስ አብዲስ አደረጃጅተው ስምሪት የተሰጡት የታጠቀ ኃይል ነው ይሄ ኃይል ወንጀል በፈጸመ ጊዜ እና በተማረከ በተያዘ ጊዜ ሸኔ ይሉታ ካልተማረከና ከተማቃጥሎ አሰቃቂ ጨፍጨፋ በሲቪሊያን ላይ ፈጽሞ ሲሸሽ ደግሞ ሸኔ ይሄንን አደረገ የሚል ስም ይሰጡታል ለማንኛውም የኢብራሂም ጁላቶር መከላከያ በሚል ስም ያለው ኃይል ሽፋን እየሰጠ ነው ለዚህ የጋቸና ሲርና የሚባለው ቡድን ገብቶ በሸዋሮቢት ዘረፋ እየፈጸመ ያለው የባዕዴን አማራነን የሚሉት አካላት የገዛና እንመረዋለን እናስተዳድራዋለን የሚሉትን የአማራ ህዝብ ለዘረፋ ለግድያ ለሞት ዳርገው ተራሳቸው መደበቂያተው በየተጋጠጉ ቆመው ነው ያሉት ሌላው መረጃ ወደ ማቻከል ጎጃም የሚወስደን ነው እንግዲህ የበላይ ምድር የግረሳት ነው ድፍን ጎጃም ይናገር በላይ የወንዶች ቁና እንኳን ለነጭ ገመድ ለሺ ጠመንጃም አልደነግጥ ነው ያለው አርቲስት ማዲንጎ አፎርቅ ነፍሱን ይማርና ለምንም የማይደነግጠው ጎጃም ፋኖ ገብቶበታል የቀኝ ጌታ ዮፍታሄ ንጉሴ ክፍለ ጦር በላይ ዘለቀ ብርጌድ የማቻከል ወረዳ
የብራኑ ጁላጦርን ሙትና ቆስለኛ አድርጎ ከቆስለኛው እጅግ የሚበረከተው ሙት ነው ሙቱንም አልሰበሰበም ቆስለኛውንም አልሰበሰበም በተወሰነ ደረጃ የተረፉ ቆስለኞችን ተንጠባጥበው በየቦታ የቆሰሉትን እየራሻናቸው ነው ሲያመልጥ የነበረው ይሄ ደግሞ ምን ያረጋግጣል ብሩ ከዚህ ቀደምኛ ያወጣ ነው መረጃ ጨፍተው ተሰብስቦ ቆስለኛው እየበዛ በሄደ ቁጥር አንድ በነገራችን ለሁለት ምክንያት ነው አንድ የገመገሙት ቁስለኛ እየበዛ ነው ይሄ ቁስለኛ አንድ ማሳከሚያ ገንዘብ እየተጠየቀን ነው ይላሉ ያንን ማድረግ አንችልም የገንዘብ እጥረታቸውን በተመለከተ በኋላ አጭር ቪዲዮ እናሳያቸዋለን ባንክ ቤት ገንዘባቸውን ያስቀመጡ ሰዎች በማህበራዊ ሚዲያ ሲዘዋወር ማይታችሁታል 20 ሺህ ብር ለህክምና ላውጣ ሲል የለንም ይላል ባንኩ ነው የለንም የሚለው ይማጭ 20 ሺህ ብር ለህክምና ፈልጋለሁ ብሎ ገንዘብህን ወስደህ ባንክ ቤት ታስቀምጣለህ ቀልጧል ለወለ ጦርነት አውሎታል ወይ ሆዲዳይሎች ወስደው ኦሮሚያ ህብረት ስራ ባንክ አስቀምጠውታል በፈለከው ጊዜ ገንዘብን አታገኙ ስለዚህ ባንክ ገንዘብን ወስዶ ባንክ ማስቀመጥ ራሱ ታመህ ለመታከም አይሰጡም ገንዘብን መነገድና ማትረፍን እርሳው የትኛው ባለሀብት ነው አሁን ደፍሮ ገንዘቡን ኢትዮጵያ ውስጥ ሊያስቀምጥ የሚችል አስቀምጥም ብለህ አትፈርድበት ማናቸውም ንብረት በዚህ ወቅት የኦህዴድ ሲሳይ ናቸው ስለዚህ ከንብረትህ 50%ቱን እንኳን የአማራ ህዝብ እያደረገ ላለው ትግል ብታውለው ቀሪው 50% ይተርፋል አለበተቀረ ግን ኦህዴድ ሙልጭ አድርጎ ባዶውን የሚያስቀርህና ማቻከም አማኑኤል ላይ በተለይ ደጋግመው ይጠይቁናል ድምጽ አይሰማም ብሩክ ዝግ ነው ወደ ሸዋ ኮሙኒኬት ላድርግ ሸዋ ላይ አሁን ያነሳውላችሁን መረጃዎች ጨምሮ በአጠቃላይ ሸዋ እንቅስቃሴ ምን ይመስላል የብራኑ ጁላጦር ይሄን ዝርክርክ ኃይል እንዴት አድርገን አዝረክርከ ነው እንደምንሄድ ማሳየት በነገራችን ላይ ቁጭ ብለው ረምብሏንም ያዩታል ቁጭ ብለው ትዊተሩንም ያዩታል እናንተ አድማጮቻችን ተከታታዮቻችን እስከ ፍጻሜው አብራችሁን ቆዩ መስመር ላይ አቤ አለ ወደሱ ወስዳችኋለሁ በሸዋ ያለውን ሁኔታ ታደምጣላችሁ ቀደም ደጋግመን ተናግረናል ሸዋ የሚኒሊክ ምድር ነው ሸዋ የነገስታት ምድር ነው ሸዋ የብዙ ጀግኖች ምድር ነው ሚፋጅ ሰዓት ነው በምንም መልኩ በሸዋ ምድር ላይ ከዚህ በኋላ ባዕዴን አቆጥቁጦ የአማራን ህዝብ የሚያስገብርበት እድል የለም ደግመዋለሁ እኛ የምንችለው እናግዛለን ብንኖርም አንኖርም ብርቱ ትግል ነው እየተደረገ ያለው ፈታኝ ሁኔታ ነው እያለፈው ያሉት ይሄንን የፈተና ጊዜ በብርታት እየተሻገሩት ነው ያሉት ማገዝ መደገፍ አብሮ መቆም ያስፈልጋል